ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁ ይቆዩ። የከተራና የጥምቀት በዓል በሰላም እንዲከበር እቅድ አውጥቶ ወደ ስራ መግባቱን የጸጥታና የደህንነት የጋራ ግብረ ኃይል አስታወቀ። ከባለድርሻ አካላት ጋር በመዲናዋ ነዋሪዎች የተለመደ ትብብራቸውን አጠናክረው እንዲቀጥሉ የጋራ ግብረ ኃይሉ ጥሪውን አቅርቧል። በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበው የጥምቀትና የከተራ በዓል በሰላም እንዲከበር በመላው የጸጥታ አካላት ዝግጅታቸውን አጠናክረው ወደ ስራ መግባታቸውን አስታውቀዋል። የጥምቀት በዓልና በከተራ ዕለት ጀምሮ ባሉ ተከታታይ ቀናት በልዩ ልዩ ፕሮግራሞች የሚከበረው ሃይማኖታዊ በዓል ነው። የጸጥታና የደህንነት የጋራ ግብረ ኃይል በዓላቱ ያላንዳች የጸጥታ ስጋት እንዲከናወን በተግባር ዙሪያ አጠናክረው እየቀጠሉ መሆኑን ተናግረዋል። የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ጄኔራል መላኩ ፈንታ በጸጥታ ኃይሎችና የጸጥታ አካሉን በትኩረት እየሰሩ መሆኑን አስታውቋል። የጸጥታ አካሉ በዋና ግቡ በሕግ የበላይነት የጸጥታና በማረጋገጥና በበዓላት እንዲከበር ማስቻሉንም ነው ጨምረው የተነጋገሩት። የኢትዮጵያ ከሶማሌላንድ ጋር ያደረገችው የስምምነት ሰነድ በዓለም አቀፍ ሕግ ቅቡልነትን ያከበረ አሰራር ነው ሲሉ የዓለም አቀፍ ሕግና ፖለቲካ ሳይንስ ተመራማሪ ፕሮፌሰር አለማየሁ ገብረ ማርያም ተናግረዋል። የሁለቱ ወገኖች የስምምነት ሰነድ በምስራቅ አፍሪካ ሀገራት በፖለቲካና በኢኮኖሚ የበለጠ እንዲጠናከሩ የሚያስችል ነው ሲሉ ፕሮፌሰሩ ጨምረው ተናግረዋል። የማዕከላዊ ስታቲስቲክስ አገልግሎት ከትላንትና የተሻገሩ ችግሮችን በመፍታት ግልጽ የኦዲት አሰራር እንዲከተል የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ አሳሰበ። አገልግሎቱ የሰራተኞችን አቅም በመፈተሽ እንደሚኖርበት የፌዴራል ዋና ኦዲተር ጠይቋል። በመጨረሻም የወንጪ ሐይቅ የአካባቢውን የወንጪ ደንዲ ኢኮ ቱሪዝም ፕሮጀክት መልማት ለወሊሶ ከተማ እድገት ትልቅ በር የሚከፍት መሆኑን ነዋሪዎች ተናገሩ። በከተማዋ የሚገኙ ስራ አጥ የነበሩ ወጣቶች ከወዲሁ የሆቴልና የቱሪዝም አገልግሎት ዘርፍን ተሰማርተው ተጠቃሚ ለመሆን ስራቸውን እየተጠባበቁ ይገኛሉ። ዜናው አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።